ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሚጣፍጥ ኬክ እና ከዛ ውጭ ደግሞ ቆንጆ የሆነ እንጀራ የመጨረሻ በሚያንስብን ሰዓት ወይም ደግሞ በደረቀብን ሰዓት እንዴት አድርጌ እንደምሰራ እና እንደሚጣፍጥ ቆንጆ እንደሚሆን ነው የማሳያችሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። አመሰግናለሁ። መጀመሪያ የምንጀምረው ከቀይ ስር ኬክ ነው። ቀይ ስር ኬክ ለመስራት ሁለት መካከለኛ ሳይዝ የሆነ ቀይ ስር እላጥኩኝ። ከላጥኩኝ በኋላ ለመፍጫችን እንዲመች አድርጌ እንደዚህ ጎረድ ጎረድ አድርጌ ከትፈዋለሁ። መፍጫችን ውስጥ እናስገባና ሶስት እንቁላል ጨምራለሁ። አንድ ሾርባ ማንኪያ ከግማሽ ደግሞ የሎሚ ጁሱን እሱን እንጨምራለን። አንድ ኩባያ ትንሽ የቀረው ብራውን ሹገር ነው እኔ የተጠቀምኩት። እናንተ ግማሽ ማድረግም ትችላላችሁ። ከዛ ግማሽ ኩባያ ዘይት እንጨምርና እንፈጨዋለን። ኬካችሁ ጣፋጭ እንዳይሆን ከፈለጋችሁ ስኳሩን መቀነስ ነው። ምክንያቱም በባህሪው ቀይ ስር ጣፋጭነት ስላለው እኔ ያረኩት በጣም የሚጣፍጥ ሆኗል። ስለዚህ ግማሽ ኩባያ ስኳር ወይም ደግሞ ማር ትንሽ ብታደርጉበት በቂ ነው። ከዛ ከፈለጋችሁ እናንተ ይሄንን እንግዲህ በሆል ዊት መስራት ትችላላችሁ። እኔ ዛሬ በፍርኖ ዱቄት ነው የሰራሁት። እሱን ከነፋሁኝ በኋላ ሁለት የሻይ ማንኪያ የሚሆን ደግሞ ቤኪንግ ፓውደር ጨመርኩበት። የተጠቀምኩት ፍርኖ ዱቄት መጠኑ ሁለት ኩባያ ነው፣ ለሁለት መካከለኛ ቀይ ስር ማለት ነው። ከዛን ጨምርና እንዳይቀጥንም እንዳይወፍርም እያየን እንበጠብጠዋለን። እንደነገርኳችሁ ነው፣ በምትፈልጉት እናንተ ጤናችሁ በሚስማማ ዱቄት መቀየር ትችላላችሁ። በኦትሚልም ይሆናል ባይነኝ። እዚህ በፊት ኬክ ሰርቼበት በኦትሚሉም ቆንጆ ነው የሆነው እና እስኪ ሞክሬም እነግራችኋለሁ። በጣም ቆንጆ ሆኖ እንደሚበቃው ሆኗል ቅጥነቱ እና እሱን ካረግን በኋላ መጋገሪያችን ላይ ኦሊቭ ኦይል ወይም ደግሞ የገበታ ቅቤ መጠቀም ትችላላችሁ። እሱን እንደዚህ ቀባቀባ እናደርገውና ከዛ የተበጠበጠውን የኬካችንን እንጨምራለን። እኔን እየሰራሁኝ ኦቭኔን ለኩሼ ነበረ። እሱ ኦቭናችን ከጋለ በኋላ ቤክ ሜላውን ተጭነን በ450 ፈራናይት አድርገን ለ50 ደቂቃ እንዲበስል እናደርጋለን። እሱ እስከሚበስል ደግሞ እኔ ከላይ ለቁርስ ወይም ለምሳ ለራት የሚሆን በማንኛውም ሰዓት ሊበላ የሚችል እንጀራ፣ የመጨረሻ እንጀራ ነው ያለኝ። የቤቴ እንጀራ የለኝም እና ሲደርቅብን አንዳንዴ የመጨረሻ እንጀራ አንዳንዴ ሲተራረፍ አንጥለውም አይደለ? ለቁርጥ አሞቀ ነው እና እኔ ሁሌ የማደርገው ለቁርጥ ያቀረብኩትን ትንሽ ደረቅ ስለሚል በአንድ ሲፕሎክ አድርጌ አስቀምጠውና ልክ መጨረሻ ላይ በዚህ መልኩ አድርጌ ሰራዋለው ማለት ነው እና ቀይ ሽንኩርት ነው የከተፍኩት። ዘይት ጨመርኩኝና ትንሽ እንደዚህ አብሬ ጠበስ አድርገዋለሁ። ከዛ ትንሽ ከተጠበሰ በኋላ በርበሬን ጨምራለሁ። እኔ ትንሽ ሞቅ ያለ ስለፈለግኩኝ 4 ሾርባ ማንኪያ በርበሬ ነው የጨመርኩኝ። ይህንን ውሃ ጠብ እያረግን ዘይት ብዙም ስላልጨመርኩኝ እኔ ያው ውሃ ጠብ እያረግን እናበስለዋለን። ከዛ የተፈጨ ዝንጅብልና ነጭ ሽንኩርት ያው በረዶ ቤት የነበረኝ እኔ እዛ ነው ማስቀምጥ ብዙ ጊዜ፣ እሱን ጨምራለሁ። አሁን ስቶቫችንን ቀነስ እናደርገዋለን። ያው ነጭ ሽንኩርት ብዙ ጊዜ ሲጨመር የመያዝ ነገርም ስላለው ከዛ በባለፈው አሳይቻችኋለሁ አይደለ? እንዴት አድርገን ቋንጣ እንደማደርግ በዲሃይድሬተር። ከፈለጋችሁ ሊንኩን ኮመንት መጀመሪያ ላይ አስቀምጥላችኋለሁ። ያላያችሁት ካላችሁ እንዴት ቋንጣ እንደማደርግ አሳይቻለሁ እና ከዛ ያኔ ያደረግኩት
በዚህ ብሎክ ወይም ደግሞ በብርጭቆ ነገር ከድን አድርገን እንዳይለስ አስቀምጮ ነው የቆየሁት በዛ መልኩ። ከዛ የምፈልገው መጠን ያክል ቋንጣ ጨምርና ትንሽ ጠብሰዋለሁ። ሶስት እንቁላል ጨምራለሁ። እኔ ብዙ ጊዜ ፍርፍር ላይ ቋንጣ እና እንቁላል አብሮ ሲሆን በጣም ነው የሚጣፍጠው። ካልሞከራችሁት እስካሁን ሞክሩት። እኔ ከበፊት አንስቼ ከልጅነት አንስቼ ነበር ይሄንን የቤት የሚሰራው ማለት ነው። እና በጣም በጣም ቆንጆ ነው። እንደዚሁ በወጥ መልኩ ቢበላ ሁለቱ አብረው ይሄዳሉ ማለት ነው። አብረው ተሰርተው እንደ ወጥ መቅረብ ይችላል። ካስፈለገ ደግሞ ፍርፍርም አድርገን መመገብ እንችላለን። ጨው ጨምራለሁ። ያው በርበሬያችሁ ቅመም ከሌለው ጥቁር አዝሙድ እና ኮረሪማ እዚህ ጋር አብራችሁ ወይም ማቁላያ ቅመም መጠቀም ትችላላችሁ። እኔ ቤቴ ስለማዘጋጀው ያው እዚህ ሀገር ቅመም እንደምታውቁት እንደ ሱቅ ርካሽ ነው። እሱን በደንብ ስላረኩበት ሌላ ቅመም አይፈልግም። ሊወጣ ሲል እኔ ፍርፍር ላይ በጣም ነው የምወደው ነጭ ሽንኩርትና ቃሪያና እሱን ጨምራለሁ ከላይ። ቅቤያችንን እንጨምራለን። ያው ውሃችንን ጨምሬያለሁ እኔ። ይሄ ነው የሚያስፈልገኝ። እንጀራው ያልኳችሁ ይሄው ቁርስ ደስ ብሎ ስንቴ ማለት በቀረበ ቁጥር ሳይበላ የሚነሳውን በዚህ መልኩ አድርጌ በረዶ ቤት ነው ያስቀመጥኩት እኔ እንዳይበላሽ። ከዛ ልክ እንጀራ ሲያልቅ ወይም ቤት የሚበላ ነገር ሳይኖር ሲቀር እንጀራ ሳይጋገር ሲቀር በዚህ መልኩ አድርገን ያው ያን የተራረፈንን እንጀራ በዚህ መልኩ አድርገን መፈርፈር እንችላለን። በማይክሮዌቭ ነው እኔ እንዲሞቅ ያረኩት። በጣም ሙቆብኛል እና ምንም ችግር የለውም፣ ግን የቆየ እንጀራ ስለሆነ አይቦካም። በዚህ መልኩ አድርጌ ፈርፈር አድርገዋለሁ እና በጣም በጣም ከምነግራችሁ በላይ ነው የሚጣፍጠው። እንደነገርኳችሁ እንግዲህ እንጀራ የለኝም ብያችኋለሁ እና ይህንን በዳቦ አድርገን ለመብላት ነው ያሰብነው እኛ እና በዳቦ ፍርፍር እንግዲህ እንደምታውቁት በጣም ይጣፍጣል። ያው ብዙ ሰው ይወዳል ብዬ ነው ያው ፓስታ በእንጀራ እና ዳቦ በፍርፍር በጣም ነው ደስ የሚለኝ እኔ እና ትንሽ ደረቅ ቀረኩት ሆን ብዬ ነው። ምክንያቱም በእንጀራ ማንበላው ከሆነ በጣምም ለስለስ ማለት የለበትም። ከዛ ቃሪያችንን ከላይ ጣል ጣል እናደርጋለን። እኔ ያለኝ ዛሬ የገዛው ዳቦ ነው። እሱን ከቤት የሚጋገረው ቢሆን ደግሞ የበለጠ ቆንጆ ነው። ያው ለጊዜው ስለሌለ ፍርፍር ደግሞ አንደኛው ደግሞ ፍርፍር በሻይ በጣም በቃ ሁለቱ ይስማማሉ። እንደኔ ከሆናችሁ የጨመርኩት የሻይ ቅመም ነው፣ ሄል ወይም ደግሞ ሚስማር የሚባለው ቅርንፉድ እና ቀረፋ ነው የጨመርኩት እና ሄል ቅርንፉድ የሚባለው ከሚስማር ጋር አንድ አይነት ነው ባለሳሳት እና እሱ ሻያችንን እየፈላ ደግሞ ኬካችን በዚህ መልኩ ደርሷል። በጣም ነው የሚጣፍጠው፣ በጣም ቆንጆ ነው እና በዚህ መልኩ ሞክሩት። ያው ትወዱታላችሁ ብዬ አስባለሁ። እኛ በጣም ውድ ነው። እንደምታዩት ትኩስ ነው፣ ገና አልበረደም እና ቆንጆ ሆኖ ነው የበሰለው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን፣ ሀገራችንን ሰላም ያደርግልን። ቻው ቻው።